ህጋዊ የንግድ ፈቃድን ሽፋን በማድረግ የተሰረቁ የተሽከርካሪ ጎማዎችን ከሌባ እየገዛ ይሸጣል የተባለው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል ረዳሳጅን አለም ልጅ አለም ዝርዝር አለው ግለሰቡ በቁጥጥር ስር እየዋለው በቂርቆስ ክፍለ ከተማ ወረዳ 9 ሪቸ ተብሎ ከሚጠራው አካባቢ ነው የደንበል አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጂን አስቻለ ወልደ ጊዮርጊስ እንደተናገሩት ተጠርጣሪው በህጋዊ የመኪና ጥበትና ጎማ ጥገና ንግድ ሽፋን በማድረግ የተሰረቁ የተሽከርካሪ ጎማዎችን ከሌባ እየገዛ እንደሚሸጥ ከህብረተሰቡ በደረሰው ጥቆማ መሰረት ፖሊስ በተጠርጣሪው ንግድ ቤት ላይ ባደረገው ብርበራ የተለያዩ የተሰረቁ የተሽከርካሪ ጎማዎች ሊገኙ ችለዋል አጠቃላይ 18 የመኪና የተለያዩ ጎማዎች እና 01 መኪና ባትሪ እንዲሁም ሁለት የመኪና የዝናብ መጥረጊያ በብርበራ ወቅት አግኝተናል ጎማዎቹን የሚቀበልባቸውን ቦታዎች ላይ በስፋት ቦታው ላይም በሚሄድ ማስረጃዎችን እያሰባሰብ ነው ያለ ነው ከወንጀል ፈጻሚዎች እየተሰረቁ ንብረቶችን የሚገዙ አካላት በህግ አግባብ ተጠያቂ እንዲሆኑ ህብረተሰቡ ከፖሊስ ጎን በመሆን እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንዳለበት መርማሪው አሳስበዋል የተለያዩ ወንጀሎችን ህብረተሰቡ አጋልጦ በመስጠት እንደዚህ አይነት ወንጀሎች እንዳይበረከቱ ከህብረተሰቡ ጠንከር ያለ ጥቆማ ና ከእኛ ጋም ጎን ድጋፍ የመስጠት ስራዎችን ህብረተሰቡ ጠናክሮ መቀጠል አለበት